በአዲስ አበባ ከተማ የታክስ ኦዲት ቡድን አስተባባሪ ባለሙያዎችና ደላሎች በሙስና ወንጀል እጅ ከፍንጅ ተይዘው በቁጥጥር ስር ዋሉ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት የታክስ ኦዲት ቡድን አስተባባሪ የሆኑት አንደኛ አቶ ሀብታሙ ግዲሳ ጆቴ፣ ሁለተኛ ስምረት ገብረ እግዚአብሔር አሰፋ የከፍተኛ ግብር ከፋዮች የታክስ ኦዲት ከፍተኛ ኦፊሰር፣ አቶ ዮሴፍ ባቡ ሆራ የከፍተኛ ግብር ከፋዮች የታክስ ኦዲት ከፍተኛ ኦፊሰር፣ አቶ አቤኔዘር ቶሎሳ ሙሉ የከፍተኛ ግብር ከፋዮች ታክስ ኦዲት ከፍተኛ ኦፊሰር፣ አቶ ለሚ ሲሌ ከፍተኛ ግብር ከፋይ የታክስ ኦዲት ከፍተኛ ኦፊሰር እና ወይዘሮ መቅደስ አረጋዊ ገንዘብ ተቀባይ የሆኑት በቀን 06/01/2017 ዓ.ም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ እየጣራ እንደሚገኝ የከተማ አስተዳደሩ አስታውቋል።